ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሳዳም ቲዩብ ተከታታዮች እንዴት ናችሁልን? ሁላችሁንም በያላችሁበት ሰላማችሁን ያብዛላችሁ ብያለሁ። ዛሬ አብዛኞቻችሁ በጠየቃችሁ መሰረት በቅናሽ ዋጋ ላላችሁኝ እንግዲህ ከ250 ካሬ እስከ 85 ካሬ የተለያየ ዋጋ ያላችሁ ስፔሻሊ በቅናሽ አዲስ አበባ ላይ የምትፈልጉ 85 ካሬዎች ይጀላችሁ መጥቻለሁ ማለት ነው። በጣም በቅናሽ ዋጋ እንዲሁም ደግሞ በዱከም ከተማ እንግዲያው ሙሉ ለሙሉ ያለቀላቸው እንዲሁም ደግሞ የተወሰነ ሴራሚክና መስታወት ብቻ የሚቀራቸው ቤቶች ከዛ በተጨማሪ በለገጣፎ ከተማ አቀለም ብቻ የሚቀራቸው ቤቶች እንዲሁም ደግሞ በሰንዳፋ ከተማ ላይ በጣም በቅናሽ ዋጋ 200 ካሬ ላይ ያረፉ ቤቶችን ይጀላችሁ መጥቻለሁ። እንግዲህ በዚህ ባጭር ደቂቃ ውስጥ ኦሬዲ ለአንድ ቪዲዮ ከ40 ሰከንድ ወይ ደግሞ ከአንድ ደቂቃ ባልበለጠ ሙሉ ገለጻ ያረኩኝ ሁሉንም ማሳያችሁ ነው የሚሆነው። እስከ መጨረሻው እንድትከታተሉኝ ጋብዛለሁኝ። አብራችሁ ይቆዩ። በቅድሚያ የምንመለከተው በዱከም ከተማ ላይ 140 ካሬ ሜትር ላይ ያረፈ ቪላ ቤት ነው። ቪላ ቤቱ በዚህ መልኩ ያለቀ ነው። አሁን ላይ ያለው የዱከም ዋጋ እንደምታውቁት ያው 140 ካሬዎች 3.5 3 ሚሊዮን ብር ነው የሚባሉት። ይህ ቤት ግን በ140 ካሬ ሜትር ላይ በዚህ መልኩ ያለ ነው። ከኮንዶሚኒየሙ ጀርባ ነው ያለው ቦታው ሎኬሽኑ ማለት ነው። ብዙዎቻችሁ ዱከምን የምታውቁት ማለት ነው። ይህ የምትመለከቱት ቪላ ቤት 140 ካሬ ሜትር ላይ ያረፈ 2 ሚሊዮን 600 ሺህ ብር ነው የሚባለው። ድርድር አለው። ስክሪን ላይ ባለው ስልክ በመጠቀም መደወል ትችላላችሁ። ፈጣን ግዢ የሚፈልጉ አይነት ቤቶች ናቸው። ስለዚህ ያው መፍጠናችሁን አትርሱ ማለት ነው። ለፈጠነ ሰው ያው መቶ ከመረጃው ተጠቃሚ መሆን ይችላል። በቀጣይነት የምናየው እዛው ከዱከም ሳንወጣ ይህ የምትመለከቱት 140 ካሬ ሜትር ላይ ያረፈ በሲቲ ፓርክ ወደ ውስጥ ገባ ብሎ የሚገኝ ነው። እንግዲህ ያው ይህን ለምትፈልጉ ደግሞ ሲቲ ፓርክን ታውቁታላችሁ። ወደ ውስጥ ገባ ብሎ ማህበር ሰፈር ላይ ያለ ነው። 140 ካሬ ሜትር ላይ በዚህ መልኩ ያለቀ ነው። ሙሉ ቤቱ አልቋል። የሚቀራቸው የመስተዋት ገጠማና ሴራሚክ ብቻ ነው። ይህ የምትመለከቱት ቤት ማለት ነው። ዋጋውም 2 ሚሊዮን 350 ሺህ ብር ነው የሚባለው። እንግዲህ ፈጥናችሁ በመግዛት ከመረጃው ተጠቃሚ እንድትሆኑ ለማለት እንወዳለን። እነዚህም ብቻ አይደሉም፣ ያው ሌሎችም አማራጮች አሉን። ዘመናዊ ቪላ ቤቶች የምትፈልጉም ያው ከአዲስ አበባ ውጭም በዚህ መልኩ በክፍለ ከተማ ደረጃ በዋና የወረዳ ከተሞችና የዞን ከተሞች ላይ በጣም ብዙ መረጃዎች አሉን። አዲስ ከሆናችሁ ደግሞ ለቻናሉ ቪዲዮውን ቅድሚያ ላይክ ማድረጋችሁን አትርሱ። ሁላችሁ በቅንነት ላይክ አድርጉት። በጣም ብዙ የመረጃ እጥረት ያለባቸው ሰዎች አሉ። ከዛ በመቀጠል መለስ ብላችሁ ተመልከቱ። ከ280 በላይ እንደዚህ ፈጣን ግዢ የሚፈልጉትና ሌሎችም ተጨማሪ መረጃዎችን በጣም ብዙ መረጃዎች አሉ። እነዛን መለስ ብላችሁ ተመልከቱ። እንግዲህ ያው ሳዳም ቲዩብ ላይ ማለት ነው። ወደ ቀጣዩ መረጃ ነው የምናልፈው። ቀጣዩ መረጃም ብዙ ዱከም ላይ ያሉትን ባንድል ጨርስላችሁ ብዬ ነው። ይህ የምትመለከቱት 200 ካሬ ሜትር ላይ ያረፈ ነው። በሁለት በኩል መንገድ አለው። ግንባታው በዚህ መልኩ የቆመ ነው። ፊኒሽንግ ይቀረዋል። 200 ካሬ ነው። 1 ሚሊዮን 350 ሺህ ብር ነው የሚባለው። ድርድር አለው። ስክሪን ላይ ባለው ስልክ በታችሁ እነዚህን ብቻ አይደለም በጣም ብዙ የለቀቅናቸውም አሉ። መለስ ብላችሁ ተመልከቱ። ይህንን የምትፈልጉ ካላችሁ ደውሉልን ነው። ወደ ቀጣዩ መረጃ ነው የምናልፈው። ቀጣዩ መረጃችን በአዲስ አበባ ከተማ ላይ በቦሌ ቡልቡላ፣ እንግዲያው ለኮምፓውንድ ለመሆን ትንሽ ነው የሚቀረው። 250 ካሬ ሜትር ላይ ያለ ዘመናዊ ቪላ ቤት ነው። የክላሶቹን ሁኔታ እያንዳንዱን እንደምትመለከቱት ነው። የሳሎኑ የግቢው ከሁለት መኪና በላይ ፓርክ ማድረግ ይችላል፣ ትላልቅ መኪኖችን። ከዛ በመቀጠል በጀርባ የሰራተኛ ክላስና ሰርቪስ ማለት ነው፣ የሰራተኛ ማደሪያና እንዲሁም ደግሞ ኪችን አለው ሰርቪሱ ላይ ከዋና ከቪላ ቤቱ በተጨማሪ ማለት ነው። 250 ካሬ ሜትር ነው። ቡልቡላ ላይም በጣም ብዙ መረጃዎች አሉ። እነዚህ ብቻ አይደለም፣ ያው በየጊዜው የሚወጡ መረጃዎች ነው ለእናንተ እያደረስን የምንገኘው። 19 ሚሊዮን ብር ነው የሚባለው። 250 ካሬ ሜትር ላይ ያረፈ ነው። ወደ ቀጣዩ በዝቅተኛ ዋጋ ወደ አልኳችሁ ነው የምንሄደው። እንግዲህ ቀጣዩ መረጃችን በቤተል ነው። ቤተል እንግዲህ ያው ብዙ ሰዎች ትጠይቁኛላችሁ። ቤተል ያው ለመኖሪያ አመቺ የሆነ ስፍራ ላይ ጥሩ የሚባል ሰፈር ላይ ነው ያለው። ኮብልስቶን መንገድ ዳር ላይ ነው። ለከተማው ደግሞ በጣም ቅርብ የሚባል ነው። ቤቱ ኦልሬዲ ከተሰራ ትንሽ ቆየት ያለ ቢሆንም ቤቱ ሀሪፍ የሚባል ቤት ነው። 75 ካሬ ሜትር ላይ ያረፈ ነው። የቤቱን የሳሎኑን አጠቃላይ የቤቱን ይዞታ በተወሰነ መልኩ በቪዲዮ እንደምትመለከቱት ነው። በዚህ መልኩ ያለ ቤት ነው። 7 ሚሊዮን ብር ነው ማለት ነው የሚባለው።
7 ሚሊዮን ብር ነው። ይሄንንም እንግዲያው ገብታችሁ ሰው ይኖርበት ያለ ነው። ማከራይ ከፈለጋችሁ ይከራያል። ልኑርም ካላችሁ የሚያኖር ነው። ከዛ ውጪ ትንሽ ሪዲዛይን አድርጋችሁ ደግሞ ልኑር ካላችሁ ደግሞ ትንሽ ብር አውጥታችሁ ዘመናዊ ቤት መሆን የሚችል ነው። ዋናው ሎኬሽኑ ጥሩ የሆነ ሰፈር ላይ ስለሆነ ማለት ነው። እንግዲህ ለዛሬ እነዚህን አምስት መረጃዎች ይዤላችሁ መጥቻለሁ። በቀጣይ እንዲሰራላችሁ የምትፈልጉትን መረጃ ኮመንት ላይ ጻፉልኝ። አብዛኛው ሰው በጻፈበት ሙሉ መረጃ አጣርቼ ማቀርብላችሁ ነው የሚሆነው ማለት ነው። ለሳዳም ቲዩብ አዲስ ከሆናችሁ ሳዳም ቲዩብ በሳዳም ኦንላይን ማርኬት የሚሰጣቸው አገልግሎቶች ሳዳም ኦንላይን የቤት የአፓርትመንት የሪል ስቴት ሽያጭ እንዲሁም ደግሞ ግዥም ያካሂዳል። እናንተም መሸጥ የምትፈልጉ ኦዲየንሶቼ የምትሸጡት ቤት ካለ በማንኛውም ቦታ ላይ ደውሉልን። እንዲሁም ደግሞ እኛ ጋር መስራት የምትፈልጉ ግለሰቦች፣ ብሮከሮች ካላችሁ በራችን ክፍት ነው። ስክሪን ላይ ባለው ስልክ ደውሉልን። ያው ቢሮ መታችሁ መነጋገር ለምትፈልጉ ቢሮአችን ለቡ እንግዲህ በአዲስ አበባ ከተማ ማለት ነው፣ በለቡ አባድር ሱፐርማርኬት ወይም ደግሞ ኦሳክ ቢዝነስ ሴንተር ላይ ሶስተኛ ፎቅ ላይ ታገኙናላችሁ ማለት ነው። ቀጣዩ የሳዳም ኦንላይን ማርኬት ሰርቪሳችን ምንድን ነው? ሳዳም ኦንላይን ፈርኒቸር ነው። የፈርኒቸር አገልግሎታችንን ያው ከመጀመሪያው ጀምሯችሁ ሙሉ የቤት ፈርኒሽድ ስራን ማሰራት ለምትፈልጉ የታምቡራታ በር፣ የኪችን፣ የቁም ሳጥን ለአፓርትመንቶች እየሰጠን የምንገኘው። ከዛ መቀጠል ደግሞ በውጭ ያላችሁ በተለያየ ክፍለ ሀገር ላይ እንዲደረስላችሁ የምትፈልጉ ግለሰቦች ካላችሁ ቤታችሁን ቀደም ብላችሁ ከመምጣታችሁ በፊት እኛ ጋር ኦርደር በማድረግ በኦንላይን እናስመርጣችኋለን። በዛ መልኩ ተጠቃሚ መሆን ትችላላችሁ፣ ማዘዝ ትችላላችሁ። የምትፈልጉበት ቦታ በታማኝነትና በጥራት ሰርተን እናስረክባለን። ያስረከብናቸውን መለስ ብላችሁ ተመልከቱ። የፈርኒቸር ውጤቶች፣ ሶፋዎች፣ አረቢያን መጅሊሶች፣ የምግብ ጠረጴዛዎች ሙሉ ለሙሉ ነው አገልግሎት የምንሰጠው ማለት ነው። ከዛ በመቀጠል እንግዲህ ያው የፈርኒቸር አገልግሎታችንን የመጅሊስ የሶፋ ለምትፈልጉ አድራሻችን በጋርመንት በሃይሌ ጋርመንት እንግዲህ ያው ላፍቶ አደባባዩ 100 ሜትር አካባቢ እዛው ዋናው ሃይዌዩ መንገድ ላይ ነው። ሁለተኛው ወደ ሲኤምሲ ባቡር ስቴንሽኑ ጋር መሪ ባቡር ስቴንሽኑ ጋር 50 ሜትር ገባ ብላችሁ ሁለቱንም ቅርንጫፎቻችንን መታችሁ በአካል ማዘዝ የምትፈልጉ ማዘዝ ትችላላችሁ። በሶስተኛ ደረጃ ሳዳም ኦንላይን ኮንስትራክሽን ነው። የኮንስትራክሽኑ ዘርፍ ላይ በኦንላይን ከፊኒሽንግ ስራ ከአረቢያን ጅብሰም ጀምሮ በዘመናዊ መልኩ በጥራት ልምድ ባላቸው ባለሙያዎች እየታገዝን ቤቱን እንግዲህ ከመጀመሪያው እስከ መጨረሻው እየሰራን እያስረከብን የምንገኘው ማለት ነው። እንግዲህ ያው የሳዳም ኦንላይን ኮንስትራክሽን ማስታወቂያን እየጋበዝኳችሁ እኔ በዚሁም ለያችሁ ነው የሚሆነው። ቪዲዮ ለተለያዩ ሰዎች ሼር ላይክ ማድረጋችሁን አትርሱ ለማለት እወዳለሁኝ። ለቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ ብቻ በቂ አይሆንም። የምንለቃቸው እንደዚህ አዳዲስ ቪዲዮዎች እንዲደርሷችሁ የደውል ምልክቷን ትጫናላችሁ። ቀጥታ በምንለቅበት ሰዓት እናንተ ጋር በቀላሉ መንገድ ይደርሳችኋል ማለት ነው። አብራችሁ ስለሆናችሁ ስለምትከታተሉኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ትክክለኛው ጊዜ ትክክለኛውን ምርጫ መርጠዋል። እርሶም ከጊዜው ጋር ይራመዱ። ሳዳም ኦንላይን ጄኔራል ኮንትራክተር በኢትዮጵያ የመጀመሪያው የኦንላይን ኮንስትራክሽን በየትኛውም የዓለማችን ክፍል በስደት አሊያም በስራ ላይ ሆናችሁ በሀገር ቤት የመኖሪያ አሊያም የድርጅት ቤቶችን በብሎኬት ወይም የእንጨት ቤቶችን እና የቆዩ ቤቶችን በዘመናዊ መልኩ ሪዲዛይን አድርጋችሁ ማሰራት እየፈለጋችሁ በዘርፉ ልምድ ያለው አሰሪ እንዲሁም በጊዜና ውቀት ችግር ምክንያት አላስፈላጊ የገንዘብ ኪሳራ እንዲሁም ብዙዎች የሚያጋጥማቸውን በቤተሰብ የሚፈጠር የገንዘብ ክህደት ያስጨነቃችሁ ወደ ሳዳም ኦንላይን ኮንስትራክሽን ጎራ በሉ። ሳዳም ኦንላይን ኮንስትራክሽን ህጋዊ ሰውነትን ተላብሰን የሚሰራላችሁን ቤቶች በሲሲቲቪ ካሜራ ወይም በኦፍላይን የየቀኑ ስራችሁን በመመልከት ዘመኑ ያፈራቸውን ቴክኖሎጂዎች በመጠቀም በዘርፉ የረዥም ዓመት ልምድ ያላቸውን ባለሙያዎች እያሰራን እስከ አረቢያን ጅብሰም ድረስ ከገጠር እስከ ከተማ ቀን ከሌት በመስራት በአጭር ጊዜ በማጠናቀቅ ቁልፍ በማስረከብ ላይ እንገኛለን። ሳዳም ኦንላይን ኮንስትራክሽን ቤትዎን ስንሰራ እንደ ራሳችን ቤት አድርገን በጥራትና በታማኝነት መስራታችን በብዙዎች ተመራጭ አድርጎናል። አገልግሎታችን ችንን ለምትፈልጉ በ0925960640 ላይ ይደውሉ። ዋና አድራሻ ለቡ ኦሳክ ቢዝነስ ሴንተር ሶስተኛ ፎቅ ላይ ያገኙናል። በተጨማሪም ሳዳም ቲዩብን ይጎብኙ። ሳዳም ኦንላይን ጄኔራል ኮንትራክተር በኢትዮጵያ የመጀመሪያው ኦንላይን ኮንስትራክሽን የብዙዎች ወኪል ሳዳም።